ቦታ ለኢሬቻ በዓል አከባበር የሚውል ቦታ ሆኖ ሳኔ በማግኘት ምክንያት ይሄንን ውሳኔ ውጤታችን ለአባገዳዎች ለማስረከብ ቦታውን የተገናኘንበት ነው ያለው። እስከዛሬ ድረስ በተገቢው ሰነድ መሰረት አልተረከበም። እንደዚሁ ነው ሲጠቀሙበት የነበረው እና ያንን የሰነድ ስራዎች ባለፈው አመት የተጀመረውን ስለተጠናቀቀ የሚቀጥለው የኢሬቻ በዓል አከባበር ይሆን ዘንድ ተገናኝተናል። በዛሬው ዕለት በቋሚነት ኢሬቻ እዚህ ቦታ እንደሚከበር ማረጋገጫ ወረቀት ተሰጥቶናል ማለት ነው። በዚህ አመት ለበፊቱ በሚሊዮኖች ተሰብስበን ኢሬቻ በዓል ማክበር አንችልም ባለንበት ችግር ምክንያት የኮሮና ወረርሽኝ በሀገራችን የተስፋፋ የህይወትን የከተፈ ባለበት ህዝብን እዚህ ሰብስቦ በገጠሩ አካባቢ የሀገራችን አካባቢ እንዳይስፋፋ ለማድረግ አባገዳዎች ውሳኔ አስተላልፈዋል። በጥቂት ሰዎች ከሁሉም ወዳዎች የተወከሉ በተወካዮች በዓሉ እንዲከበር ታስቦ እንዲሁን ሌሎቹ ደግሞ በየአካባቢያቸው በጸሎትና በተለያዩ ተግባራት አክብሮ እንዲያድጉ መልእክታቸውን አስተላልፈዋል። ውሳኔ ወስነዋል።